ሰላም ሰላም ያገሬ ሰዎች ሰላም ለእናንተ ይሁን። ዛሬ መጣሁት መልእክቴ እርስ በርስ እንዋደድ በሚል መልእክት ነው። ያ ሀገራችን ውስጥ ዘረኝነት እንደበዛ እሰማለሁ። እኔ ኦርፋኔጅ ውስጥ ሳደግ ትዝ የሚለኝ ነገር ቢኖር ኦሮሞም፣ አማራውም፣ ወላይታውም፣ ጉራጌውም ያልጠቀስኩት ካለ ይቅርታ፣ ሁላችንም ተስማምተን አንድ ቀን እውነት አንቺ ኦሮሞ አንቺ ወላይታ ተባብለን አናቅም። ለቀልድ ያ ግን እንደዛ ብለን አስበን አናቅም። እና አዲስ አበባ ስፔሻሊ አዲስ አበባ ሁሉም ሰዎች ተሰብስበው የምትኖርባት ሀገር ነች። አዲስ አበባ ማለት የኢትዮጵያ ዋና ላይክ የሌለበት ካልቸር የለም፣ የሌለበት ቋንቋ የለም፣ የሌለበት ህብረተሰብ የለም። ሁላችንም አንድ ላይ ነን። ያ ኦሮሞ ነሽ፣ አማራ ነሽ፣ ጉራጌ ነሽ፣ ሁላችንም ተስማምተን ተከባብረን ተዋደን የምንኖርባት ቦታ ነች። ሶ እኔ የሚገርመኝ ነገር አሁን ቅድመ አያቶቻችን ባደረጉት ጥፋት ቂም ይዘን ቁጭ የምንል ከሆነ እና ሌሎችን ሰዎች ለማጥፋት ጥረት የምናደርግ ከሆነ አይገባኝም። so I like እሱ ከነጭራሹ የማይገባ አማርኛ ነው፣ ኦሮምኛ ነው፣ ትግረኛ ነው። I don't care whatever ቋንቋ እናንተ የምትናገሩት። ግን መቼ ነው እኛ ይቅር ተባብለን ያደገቿን የበለጸገቿን ሀገር ወደ ታች መንጎትታት? ለምንድን ነው ተሳስበን ተዋደን እንኳን ኦሮሞና አማራ ይቅርና ክርስቲያንና እስላም ሁሉ ተስማምተው የምንኖርባት ሀገር አይደለች እንዴ? እንዴት ነው አሁን ያንን ለመቀየር የምናስበው? እንዴት ነው አሁን ኦሮሞዎች መበልጸግ አለባቸው፣ አማራዎች ወደ ታች መሄድ አለባቸው የምንለው? የማይገባኝ ነገር ግን እዚያ ሀገር ላይክ እርስ በእርስ ሰዎች ከተጣሉ ሄደው ቤት አያቃጥሉም፣ ሄደው ቤተክርስቲያን አያቃጥሉም፣ ሄደው መስጊድ አያቃጥሉም። ምክንያቱም ያ መስጊድ ያ ቦታ ስንት ሰው ነው የሚያገለግለው? የእናንተን ሰውን ራሱ ነው የሚያገለግለው። ለምንድን ነው ስንት ገንዘብ የወጣበትን ነገር ድፍርስ እያደረጋችሁ? ያ እኮ አያሳድገንም፣ ወደ ታች ነው የሚጎትተን፣ መቼም ያ አያሳድገንም። እርስ በርሳችን ተዋደን ተስማምተን ያበለጸግናትን ሀገር ወደ ታች እየጎተትናት ነው። እና especially like okay ክርስቲያኑም ይሁን እስላሙም ይሁን አላህን ታከብራላችሁ፣ እግዚአብሔርን ታከብራላችሁ። እና የተሰጠን ሩል የተሰጠን ነገሮች አሉ። እነሱ ነገሮች ግን የተሰጡን ሩሎች እኛን አብረን እንድንኖር የሚያደርግ እንጂ የሚያነጣጥለን ነገር አይደለም። ሰው ለሀገሬ ምለው ፍቅርና ሰላም ለእናንተ ይሁን። ያለፈውን ቂም ተይዞ በውስጣችን ቁጭ አድርገን መተናሁን ኢትዮጵያን እናደፍርሳት ማለቱ ትክክል አይመስለኝም። ምክንያቱም እናንተ
እነዚህን የሚያደርጉ ሰዎች ያውቃሉ ራሳቸውን። እኔ ለሁሉም ሰው አይደለም እየተናገርኩ ያለሁት። አገሯን የሚበጠብጡ ሰዎች ራሳቸውን ያውቃሉ። አገሯን በጥብጣችሁ አገሯን ወደ ታች ከምትጎትቷት ያደገችዋን አገር አሳድጓት። ማሳደጊያ አይምሯችሁን ተጠቀሙ። ደደቦች አንሁን። ምናደርጋቸው አክሽኖቻችን ደደብ ነው የሚያስደርገን። እነሱ ነገሮች ይቀሩ። እግዚአብሔር ይመስገን አሁን ኮሮና መጥቶ ሁሉም ዝም ብሎ ቤቱ ተቀምጧል። ስንለቀቀስ ስንወጣስ ድጋሜ ወደ ታች እየሄደን እየጎተተን ኢትዮጵያን አፈር ለማድረግ ነው። well አስቡበት። እግዚአብሔር ከናንተ ጋር ይሁን። ቻው